በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ጠላቶቻችሁን ውደዱ የማቴዎስ ወንጌል ምዕራፍ 5 ቁጥር 43 ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ለሰዎች ሁሉ የይቅርታ ገጽ፣ የምሕረት ፊት፣ የቸርነት እጅ፣ የስርየት ቃል ያለህ እግዚአብሔር በሰማይና በምድር ክብር፣ ምስጋና፣ ውዳሴ ለአንተ ይገባሃል። ጌታ ሆይ ከሚያስጨንቁን ቀኖች በላይ አንተ የቀኑ ጌታ ነህና፣ ከሚያሳስቡ ዘመኖች በላይ አንተ የዘመናት መሪ ነህና እናመሰግንሃለን። ተወዳጅ እግዚአብሔር ሆይ እንደ በደላችን ብዛት፣ እንደ ሰውነታችን ክፋት ሳይሆን እንደ አንተ ቸርነት ዛሬ በሕይወት ስላለን እናመሰግንሃለን። ተወዳጅ እግዚአብሔር ሆይ አንተ ታማኝ እየሆንክልን ስላኖርከን፣ ተኝተን ስለጠበቅከን፣ ስንዘናጋም ስለተጠነቀክልን አቤቱ እናመሰግንሃለን። ስለ ነፍሳችን ስላሰብክ ስጋችንንም አክብረህ ዛሬ መብልን በዕለተ ምጽአት ትንሣኤን ስለምትሰጠው እናመሰግንሃለን። ተወዳጅ ጌታ እግዚአብሔር ሆይ ይሆናል ያልነው ላይሆን፣ ይሆናል የተባለውም ላይሳካ ይችላል። አንተ ያልከው ቃል ግን ገዢ ነውና ስለ ቃልህ ስለ ተስፋህ እናመሰግንሃለን። እንደ ቸርነትህ ቃልህን ከሰማይ እንድትልክልን በማስተዋል እናደምጥህ ዘንድ አቅም እንድትሆነን እንማጸንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ጠላቶቻችሁን ውደዱ የሚል ነው። ይህ ዘመን ብዙ ውጣ ውረዶችን፣ ብዙ ውስብስብ ችግሮችን የሚያሳልፍ ዘመን ነው። ይህ ዘመን ከሰው ሰራሽና ከተፈጥሮ ችግሮች ባሻገር የእርስ በርስ ግንኙነት የተጎዳበት ዘመን ነው። ይህ ዘመን ፍቅርን አቃሎ ገንዘብን ያከበረ ዘመን ነው። ይህ ዘመን የወርቅና የእንስሳት ዋጋ ጨምሮ የሰው ዋጋ የወረደበት ዘመን ነው። ይህንን ዘመን ሊፈውስ ይህንን ዘመን ሊያሻግር የሚችል ቃል ቢኖር ጠላቶቻችሁን ውደዱ የሚለው ቃል ነው። ከሆነው በላይ እንዳይሆን፣
ከባሰውም በላይ እንዳይብስ መብቻው የክፋትን እድሜ ማሳጠሪያው ጠላቶቻችሁን ውደዱ የሚለው ቃል ነው። በዓለም ላይ ጠላትን መጥላት ወዳጅን መውደድ የተለመደ ነው። ጌታችን ኢየሱስ ክርስቶስ ግን እንደ ተአምር አስደናቂ የሆነውን ፍቅርን ሊሰብክ ወደ ዓለም መጥቷል። ሰው በሰውነቱ ጠላቱን መጥላት ወዳጁንም መውደድ ይችላል። ሰው በመንፈሳዊነቱ ግን ልቆ መገኘት አለበት። ጠላቶች ጥላቻንና ገዳይነትን መቻል ብለው ይጠሩታል። የክርስትና ጥንካሬ ደግሞ መውደድና ይቅርታ ማድረግ መሆኑን ጌታችን ኢየሱስ ክርስቶስ አስተምሮናል። ጌታችን ኢየሱስ ክርስቶስ እንደምናደርገው ባይተማመን ኖሮ ይህንን ትእዛዝ አይሰጠንም ነበረ። ለዚህ ነው አንድ ቅዱስ ምን አለ? ኃይልህን ላክና እዘዘኝ አለ። እግዚአብሔር ከቃሉ ጋራ ኃይሉን የሚልክ አምላክ መሆኑን እየገለጠ ነው ያለው። ይህ ዘመን የሰው ልጆችን ዋጋ ያሳነሰ ዘመን ነው። ስለዚህ ይህ ዘመን ከእግዚአብሔር ጋር የተጋጨ ዘመን ነው። የሰው ልጅ የእግዚአብሔር መልክ ነው። የሰው ልጅ የሥላሴ መቅደስ ነው። የሰው ዋጋ ሲወርድ ከሰው በላይ የሚያዝነው እግዚአብሔር ነው። የሰው ዋጋ መውረድ የእግዚአብሔርን ክብር መጣል ነው። ሀገራችንን ስንመለከት ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሰዎች በመግደል የሚወዳደሩባት ሀገር ነው የሆነችው። አብዛኛው ጸሎተኛ ነው። አብዛኛው ሃይማኖት አለው። አብዛኛው አምልኮቱን በግለት ነው የሚፈጽመው። መግደልን የማይጠየፍ ሃይማኖት ግን ምን አይነት ነው? የሰውን ዋጋ የማይገነዘብ አምልኮት ምን አይነት አምልኮት ነው? የሀገራችን ሃይማኖት ከአረመኔነት ጋራ ከጨካኝነት ጋራ የተቀመመ እንዳይሆን ደግመን ማሰብ ያስፈልገናል። በሰሜን ሀገራችን ክፍል ብትሄዱ መግደል ነውር አይደለም። ነውር ተኩሶ መሳት ነው። ከሰው ዋጋ ይልቅ ለባከነ ጥይት ይለቀሳል። ቁጭቶች ይካሄዳሉ። እስከ ሰባት ቤት ድረስ በቀሎች ይካሄዳሉ። ምንም የማይገባቸው በነገሩ የሌሉበት የአምስት ዓመት የሰባት ዓመት ሕፃን ሳይቀር አድጎ ይበቀለናል ተብለው ይገደላሉ። ግን ይህ ሰው ክርስቲያን ነው። ይህ ሰው ሃይማኖት አለኝ ብሎ ደግሞ የሚናገር ነው። አዎ ክርስትና መግደልን የሚጸየፍ፣ ስለ ክርስቶስ ስለ እውነት መሞትን ግን የሚደፍር ሃይማኖት ነው። በእርግጥ ጠላትን ጥላ የሚለው ቃል መነሻው ወዳጅን ከመውደድ የሚጀምር ነው። ሰው በቀጥታ ጠላትን ስለ መውደድ ከራሱ ጋር ቢታገል ውጤታማ አይሆንም። ለተሰጠው ፍቅር የፍቅር ምላሽን መስጠት መለማመድ አለበት። ወላጆቻችን ሊመርቁን ይገባል። ወዳጅን ከመውደድ ከጀመርን ይኸው ነው። የሃይማኖት አባቶች ሊመርቁን ይገባል። ወዳጅን መውደድ ማለት ይኸው ነው። አገርን የመሩ ሰዎች ሲሰናበቱ ሊመርቁን ይገባል። ወዳጅን መውደድ ማለት ይኸው ነው። ወላጆች ልጆቻቸውን በብዙ መንገድ ረግመዋል። የማይረገም ትውልድ መጥቶ አይደለም።
በከንቱም አይደለም ወላጆች ልጆቻቸውን ረግመዋል። ያለፉት 40 ዓመታት የወላጆች እርግማን እንደወጣ አይመልስህም ይል ነበረ። ወጥቶ የተመለሰ ጥቂት ነው። ወጥቶ የተመለሰው ጥቂት ነው። ባክኖ የቀረው በየጎዳናው የወደቀው አእምሮ ብዙ ነው። በዚህ በሃያኛው ክፍለ ዘመን ፓትርያርክ የተገደለባት አገር የኛ አገር ነች። ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ ሰማዕት አቡነ ቴዎፍሎስ እዚሁ ከተማችን ላይ ነው በአሰቃቂ ሁኔታ የተገደሉት። እንዲህ ያለ ጭካኔ በሃይማኖት አባቱ ላይ ያደረገ በዚህ ዘመን የለም። ስለዚህ አባቶች ረግመዋል ማለት ነው። ንጉሱ ከ57 ዓመት በላይ ኢትዮጵያን መርተዋል። ሀገር መምራት ምን ማለት መሆኑ የሚገባን እግራችንን ጫማው ውስጥ እናስገባው ብቻ ነው። የ80 ዓመት ሽማግሌ ቢጦሩት እንኳ ሟች ነው። ንጉስን በአሰቃቂ ሁኔታ ገድለናል። ስለዚህም ንጉስ ረግሞናል ማለት ነው። ጠላትህን ውደድ የሚለው ቃል ወዳጅን ከመውደድ መጀመር አለበት። የወላጅ ምርቃት፣ የአባቶች ምርቃት፣ የነገስታት ምርቃት ያስፈልጋል ማለት ነው። ያልተመረቀ ትውልድ የታሰረ ትውልድ ነው። እሚሮጥ ይመስለዋል፣ እልፍ ግን አይልም። የትም ሀገር ብትሄዱ በኪሳችሁ ገንዘብ ይዛችሁ ብትሄዱ ያልቃል። ምርቃት ይዞ የወጣ በረከት ይዞ የወጣ ግን አያልቅበትም። ክርስቲያን እንደመሆናችን በበረከት ማመን አለብን፣ በቡራኬ ማመን አለብን። እግዚአብሔር በትውልዱ ሰውነት የሚላወሰው በረከተ ሥላሴ በትውልድ ውስጥ የሚፋለሰው በቡራኬ ነው። አብርሃም ይስሐቅን ባረከ፣ ይስሐቅ ያዕቆብን ባረከ፣ ሙሴ የመራውን ሕዝብ በመጨረሻ ባረከ፣ ዳዊት ሕዝቡን ባረከ። ጌታችን ኢየሱስ ክርስቶስ የምድር ተልእኮውን ፈጽሞ ወደ ሰማይ ባረገ ጊዜ ሐዋርያቱን ባረከ። ያለ ቡራኬ ሰላም፣ ያለ ቡራኬ ደህንነት አይቀጥልም። አባቶች፣ የሀገር መሪዎች እጃቸውን አንስተው በእግዚአብሔር ስም ሲባርኩ የበረከት ቦይ ይቀደዳል። እግዚአብሔር ያንን ሕዝብ ገንዘቡ ያደርገዋል። ቡራኬ ሰንሰለታማ የሆነ የእግዚአብሔር አሰራርን የሚገልጥ ነው። ቡራኬ ከአዳም ጀምሮ እስከ ምጽአት ድረስ ያለ ትውልድ የሚቀባበለው ሐረግነት ያለው መንፈሳዊ መስመር ነው። ይሄ መስመር ሊቋረጥ አይገባው። አዎ ጠላትህን ውደድ የሚለውን ቃል ከመኖራችን በፊት ወላጆቻችንን ማክበር መመረቅ ያስፈልጋል። የሃይማኖት አባቶችን ማክበር መባረክ ያስፈልጋል። የሀገር መሪዎችን ማክበር መባረክ ያስፈልጋል። ለዚህ የዘመን መጨረሻ፣ ለዚህ የዘመን ማለቂያ ከሚያስፈልጉን ነገሮች አንዱ ምንድን ነው ካልን፣ የዘመን መጨረሻው ከሚፈልገው ነገር አንዱ ይሄ የምንማረው ጠላቶቻችሁን ውደዱ የሚለው ቃል ነው። የተወጠረው ሁሉ የሚረግበው በዚህ ቃል ነው። የተጨነቀ ዓለም ሁሉ የሚረጋጋው በዚህ ቃል ነው። አንዱ በአንዱ ላይ የሚጥለው የኑሮ ቀንበር ሁሉ የሚቀለው በዚህ ቃል ነው። ጌታችን ኢየሱስ ክርስቶስ በሰጠን ትእዛዝ ውስጥ
በነፍስና በስጋ መፍትሄ አለ። በነፍስና በስጋ መፍትሄ አለ። ሰማይን ለመውረስ ብቻ ሳይሆን በምድር ላይ ተረጋግቶ ለመኖር የእግዚአብሔር ቃል መፈጸም አለበት። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። ይህንን ቃል ለመድገም ቢሆን ኖሮ ጌታችን ኢየሱስ ክርስቶስ የመጣው መምጣቱ አላስፈላጊ ነበረ። ይህንን ቃል ኦሪት አውጇል። ይህንን ቃል ሰዎች ሁሉ አድማጮች ሁሉ ከዚህ በፊት ሰምተዋል። ጌታ ግን ብልጫ ያለው ነገር ሊያዝዘን ወደ ምድር መጥቷል። እኔ ግን እላችኋለሁ፣ እሱ የሚለን አለ። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ጠላቶቻችሁን የምትወዱት እነርሱ ስለሚገባቸው ሳይሆን ከሰማይ አባት ጋር ኅብረት ለማግኘት ነው። እንደ ንጹሕ መስታወት እናንተ የእርሱን ፍቅር ማስተላለፍ አለባችሁ። ጠላቶች ሳላችሁ ወደዳችሁ፣ እናንተም ጠላቶችን በመውደድ የፍቅሩ ብርሃን ማስተላለፊያ ልትሆኑ ይገባችኋል። የእግዚአብሔር ፍቅር አጭር አይደለም፣ ረጅም ነው፣ ጠላትንም ያቅፋል። የእግዚአብሔር ቸርነት ትንሽ አይደለም፣ እናንተን አርክቶ ጠላትንም ማርካት ይችላል። ጠላቶቻችሁን ውደዱ የስፋት ትምህርት ነው፣ የመስፋት ትምህርት ነው። ይሄ ቃል ሊሰበክ ቀርቶ ሊታሰብ እየቸገረን ነው። ክርስትናው ግን እስከዚህ ድረስ ነው። ዛሬ የዓይናችሁ ቀለም አላማረንም እያሉ የሚገድሉ ሰዎች ጠላቶቻችሁን ውደዱ የሚለውን ቃል ቀድመው ቢማሩ ኖሮ ጥፋታቸውን ልበ ሙሉ ሆነው አያደርጉትም ነበረ። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ። ለካ በሰማያት አባት አለን። በምድር ላይ አባት ባይኖረን አባት የተባሉ የአባትን ልክ ባያሟሉ በሰማያት ያለ አባት አለን። አቡነ ዘበሰማያት የእግዚአብሔር የሙገሳው ድምፅ ነው። ለእኛ ደግሞ የመጽናናት ድምፅ ነው። አቡነ ዘበሰማያት ከምድር አባት ልዩ የሆነ አቡነ ዘበሰማያት እንደ ምድር አባት የሚሞት ሳይሆን አቡነ ዘበሰማያት ሕያው ዘለዓለማዊ እንደ ምድር አባት የሚያዳላ ሳይሆን ሁሉን የሚያቅፍ ሁሉን የሚወድ ቸርነቱ ሁሉን የሚያሳትፍ። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ቅዱስ ያሬድ ንጉሡ ውእቱ ክርስቶስ በሚለው ዝማሬ ይሄንን ቃል ዘምሮታል። እንዲህ ይላል፣ ክርስቶስ ንጉሥ ነው፣ ክርስቶስ መሐሪ ነው። ለዘሪ ዘርን ይሰጣል፣ እህልን ለምግብ ያሰምራል፣ ድሃውን ከምድር ያነሳዋል። ስልጣኑን የማይቀሙት ለጻድቃን ደስታን የሚሰጥ ሰንበትን ለእረፍት የሚሰራ ክረምትን በየዓመቱ የሚያመጣ ክርስቶስ ንጉሥ ነው። በትእዛዙ ቀኑ ይኖራል፣ በትእዛዙ ደመናዎች ዝናብን ያወርዳሉ፣
በየዓመቱ ክረምትን ያመጣል እርሱ የሰንበት ጌታ ነው ብሏል። ክርስቶስ ንጉስ ነው። ንጉስ ሰፊ ነው። ስለዚህ ፀሐይ ለሁሉ ያወጣል። ንጉስ ሰፊ ነው። ስለዚህ ንጉስ ክርስቶስ ዝናብ ለሁሉ ይሰጣል። ቤተ ክርስቲያን ዓመቱን በዘመን ከፋፍላ እግዚአብሔርን ታመሰግናለች። እግዚአብሔር ከሚመሰገንባቸው ዘመናት አንዱ ዘመነ ክረምት ነው። በዘመነ ክረምት ከሚዘመሩ ዝማሬዎች ከሚደርሱ ውዳሴዎች አንዱ ንጉስ ውእቱ ክርስቶስ። ክርስቶስ ንጉስ ነው። ዝናብን የሚሰጥ ዘርን የሚያበቅል ድሃን ከመሬት የሚያነሳ ለጻድቃን ደስታ የሚሆን ሰንበትን ለእረፍት ክረምትን ለእርካታ የሚሰጥ እርሱ ንጉስ ነው። ዓመቱ በአራት ዘመን ተከፍሏል። አባቶቻችን ዓመቱን በአራት ዘመን ሲከፍሉት ለእያንዳንዱ ዘመን 90 ቀን በመስጠት ነው። የመጀመሪያው ዘመን ዘመነ መጸው ነው። የንፋስ ዘመን፣ የጽጌ ዘመን፣ የልምላሜ ዘመን ነው። ይሄ ዘመን ከመስከረም 26 እስከ ታህሳስ 25 ድረስ ያለ ነው። ሁለተኛው ዘመን ሐጋይ ነው፣ በጋ ማለት ነው። ደረቅ ዘመን ነው። ፀሐይ የሚከርበት ዘመን ነው። ከታህሳስ 26 እስከ መጋቢት 25 ያለው ዘመን ነው። ሶስተኛው ዘመነ ጸደይ ነው። ጸደይ የበልግ ወራት ማለት ነው። ከመጋቢት 26 እስከ ሰኔ 25 ያለ ዘመን ነው። አራተኛው ዘመነ ክረምት ነው። ከሰኔ 26 እስከ መስከረም 25 ያለ ነው። ለእያንዳንዱ ዘመን 90 ቀን ሰጡት። 360 ቀን ማለት ነው። አምስቷ ቀን ደግሞ ጳጉሜን የምትባለው ልደትን ማውጫ ልደትን ማስገኛ አድርገው ትተዋታል። በአራቱ ዘመናት እግዚአብሔር ይመሰገናል። አየራት ሲለዋወጡ፣ አበቦች ሲወጡ፣ በጋው ሲመጣ፣ የዘሩ ጊዜ ሲቃረብ፣ ክረምቱ ሲያንጠባጥብ፣ ለዚህ ሁሉ ዝማሬ ታቅዶለታል። እነኚህ ዘመናት ደግሞ በተራ መንገድ የተሰጡን ሳይሆኑ ዘመናቱ መጋቢ ተሾሞላቸዋል ተብሎ ይታመናል። አራቱ ዘመናት አንዱ ዘመነ ክረምት ነው። በዘመነ ክረምት ከሚሰሙ ምስጋናዎች አንዱ እግዚአብሔር ለክፎችና ለበጎች ዝናብን መስጠቱ ነው። ክብር ምስጋና ለእርሱ ይሁን። አዎ እግዚአብሔር ለክፎችና ለበጎች ዝናብን የሚሰጥ አምላክ ነው። በቤተ ክርስቲያን ያለ አምልኮ ስርዓቱ ምንድን ነው ካልን፣ ቃለ እግዚአብሔሩ ሌሊት በዜማ ሲዜም ያድራል። ጠዋት ደግሞ በቅዳሴ ይከብራል። ከቅዳሴ በኋላ በስብከት ደግሞ አሁንም ይገለጣል። ያውቃል ነው። በመጨረሻ በቡራኬ ጸንቶ የሕዝቡ ወደ ቤቱ መመለስ ይሆናል። ንጉሥ ውእቱ ክርስቶስ። ክርስቶስ ንጉሥ ነው። ንጉሥ ስለሆነ እርሱ ለክፎችም ለደጎችም ፀሐይ ያወጣል። መንግሥት የሚባለው ለሚወዱትም ለሚጠሉትም በጀት ይባጅታል። መንግሥት ጠባብ አይደለም። መንግሥት ወሰኑ ትንሽ አይደለም። ለሚወዱትም ለሚጠሉትም መንገድ ይሰራል። ለሚወዱትም ለሚጠሉትም መብራት ያስገባል። ምክንያቱም የእግዚአብሔር አምሳል ነውና፣ የእግዚአብሔር ምሳሌ ነውና።
እኔ ግን እላችኋለሁ በማቴዎስ ወንጌል በምዕራፍ አምስት ላይ እኔ ግን እላችኋለሁ የሚለው ስድስት ጊዜ ያህል ተጠቅሷል። እኔ ግን እላችኋለሁ የሚለው አንደኛ የሐሳብ ቅድስናን በሚመለከት ነው። ኦሪት የተግባር ቅድስናን ትከታተላለች። ጌታ ግን የሐሳብ ቅድስናን በማወጅ የኃጢአትን ግቡን ሳይሆን ምንጩን ደፈነው። በማቴዎስ ወንጌል በምዕራፍ 5 ቁጥር 22 ላይ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። ኦሪት አትግደል ነው የምትለው። ጌታ ግን ክፉ ሐሳብንና ክፉ ንግግርን አወገዘ። እኔ ግን እላችኋለሁ፣ እሱ የሕግ ሰሪ ነው፣ እኔ ግን እላችኋለሁ። ሁለተኛ እኔ ግን እላችኋለሁ የምኞት ቅድስናን የሚመለከት ነው። በማቴዎስ ወንጌል በምዕራፍ 5 ቁጥር 28 ላይ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ክርስቲያን በሐሳብ በቃል በተግባር ሊቀደስ ይገባዋል። ስለዚህ ጌታ ንጹሕ ልብ እንዲኖረን የምኞት ኃጢአትን ከለከለ። ሦስተኛ እኔ ግን እላችኋለሁ የትዳር ጽኑነትን የሚመለከት ነው። በማቴዎስ ወንጌል በምዕራፍ 5 ቁጥር 32 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል። ያለ ስሜ ትዳሬ ከተፈታ በሆነውስ ብላ መንገድ ታገኛለች ነው። የተፈታችውንም የሚያገባ ሁሉ ምን ይላል? ያመነዝራል። ስለዚህ ትዳር ጽኑ መሆኑን ጌታ አመለከተ። ያለ ሞት ከሚስቱ ጋር መለያየት ስለማይችል ያ የብሉይ ኪዳን ባለ ሕግ ሚስቱን እየገደለ ትዳሩን ይፈታ ነበረ። ከዚህ አመፃቸው የተነሳ ሙሴ ካልወደዳችሁ ፈትቻለሁ የሚል ጽሕፈት ሰጥታችሁ ሸኟት አለ። ይህ ስለ ልባቸው ጥንካሬ ሙሴ ያዘዘው ጭካኔን ለመቀነስ ያዘዘው እንጂ ቀድሞ እንዲህ አልነበረም። ትዳር የሕይወት ዘመን ቃል ኪዳን ነው። ትዳር ኮንትራት አይደለም። ትዳር ከገቡ በኋላ የሚያስቡበት ሳይሆን ሳይገቡ የሚታሰብበት ነው። የትዳር ጽኑነት ከእግዚአብሔር ክብር በላይ ለማኅበረሰብ ሰላም ወሳኝ ነው። አንድ የነበረው ቤት በሚበተንበት ጊዜ ልጆች ጎዳና ይወጣሉ፣ ንብረት ይባክናል። ከዚያ በኋላ ሁለቱም ሰዎች በሰው ላይ እምነት የሌላቸው ይሆናሉ። ራሳቸውን ለኃጢአት ነፃነት እንዳገኘ ሰው ይቆጥሩታል። ለበሽታ ይዳረጋሉ። ስለዚህ ጌታ እኔ ግን እላችኋለሁ አለ። ትዳርን በገነት የሰራ ያዘዘ እግዚአብሔር አሁን ደግሞ እኔ ግን እላችኋለሁ ያለ ዝሙት ምክንያት። ዝሙት ትዳር እንዲፈርስ ምክንያት ሊሆን ይችላል። ይቅር ከተባባሉ ግን ይቀጥላል። አይ ቃል ኪዳኑ በዝሙት ፈርሷል ብሎ ግን መለያየት ይችላል ነው የሚለው። ያለ ዝሙት ምክንያት ሚስቱን የሚፈታ። አራተኛ እኔ ግን እላችኋለሁ የቃልን ቅድስና የሚመለከት ነው። በማቴዎስ ወንጌል በምዕራፍ 5 ቁጥር 34 ላይ እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይ አይሆንም የእግዚአብሔር ዙፋን ነውና። ከቶ አትማሉ፣ ግንኙነትን፣ ንግግርን፣
እውነተኛ የሚያደርገው መሐላ አይደለም። የእግዚአብሔር ስም የሚጠራው ለአምልኮት ነው። ለእያንዳንዱ ጨዋታ የእግዚአብሔር ስም አይጠራም። መማል የሚወዱ ሰዎች አሉ። የጆሮ ጌጥ ሰው እንደሚያንጠለጥለው መሐላን የአፍ ጌጥ ያደረጉ ብዙ ሰዎች ናቸው። ድሮ የምታውቁት ነው፣ ጥርሰ ወርቅ መሆን አንዱ እንደ ሀብት መለኪያ እንደ ጌጥ ነው እና ጥርሷ የሚያምር ሴት ስትምል ስላሴን ነው የምትለው፣ ጥርሱ እንዲታይ ነው። ወላቀዋ ደግሞ አቦን። መሐላን እንደ ጌጥ የሚወስዱት መሐላን የአፍ ጉትቻ ያደረጉ ብዙ ሰዎች ናቸው። አትማሉ። እውነት እውነት ነው፣ ሐሰት ደግሞ ሐሰት ነው። የምንናገረውን ነገር እውነት የሚያደርገው ነገሩ እንጂ መሐላው አይደለም። አትማሉ። መሐላዎች እየበዙ ሲመጡ መተማመን እየጎደለ ነው የሚመጣው። የማይተማመኑ ባልንጀሮች በየወንዙ ይማማላሉ ይባላል። ስለዚህ ጌታ የቃል ቅድስናን በሚመለከት አትማሉ አለ። ማርያምን ማለት 10 ጊዜ ተገቢ አይደለም። የእግዚአብሔር ዙፋን ናት እሷ። በእሷም ስም እንደዚሁ በከንቱ መማል አይገባም። በትልልቅ ጉዳይ፣ በቃል ኪዳን፣ በሀገር ጉዳይ ግን በሚመለከት መሐላ ይከናወናል። መሐላ ርካሽ ነገር አይደለም ወገኖች፣ መሐላ ርካሽ ነገር አይደለም። አምስተኛ ክፉን በመልካም ማሸነፍ በሚመለከት እኔ ግን እላችኋለሁ አለ። ይህ የምዘረዝርላችሁ 6ቱ ቃላተ ወንጌል ሲባል ሰምታችኋል። እነርሱን 6ቱ ቃላተ ወንጌል የሚወጡት እኔ ግን እላችኋለሁ ከሚለው ጀምሮ ነው። ስለዚህ አምስተኛው ክፉን በመልካም ማሸነፍ በሚመለከት በማቴዎስ 5:39 ላይ እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። ጌታችን ኢየሱስ ክርስቶስ በጥፊ የመታ ማን ነው እያሉ ጠላቶቹ በጥፊ መተውታል። ምላሽ አልሰጠም። የኖረውን አስተምሮናል። የኖረውን ተርኮልናል። ለዚህ ነው የህንዱ የነፃነት ታጋይ ማህተማ ጋንዲ ምን አሉ ይባላል፣ አይን ላጠፋ አይን ካጠፋን ዓለምን አይነ ስውር እናደርጋታለን አሉ። አይን ላጠፋ አይን ካጠፋን ዓለምን አይነ ስውር እናደርጋታለን። አዎ ወገኖቼ፣ ክፋት በክፋት አያልቅም። ክፋት በክፋት ፍጻሜ አያገኝም። የክፋት ማቆሚያው መልካምነት ብቻ ነው። ስድስተኛ ጠላትን መውደድ በሚመለከት እኔ ግን እላችኋለሁ አለ። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ጠላትን መውደድ ለስጋዊ ማንነት ከባድ ነው። መለኮት ለሚያግዘው ክርስትና ግን ቀላል ነው። ጠላትን መውደድ ጠላትን ከምንማርክበት መሳሪያ አንዱ ነው። በዓለም ላይ ብዙ ኃይላት አሉ። የፍቅር ኃይል ግን እንኳን ሰውን እንስሳን ይማርካል። አራዊት በፍቅር ወዳጅ ይሆናሉ። አራዊትን ማልመድ የቻለ የሰው ልጅ መሰሉን ሰው ግን ማልመድ አለመቻሉ በእውነት ይገርማል። እኔ ግን እላችኋለሁ እኔ ግን እላችኋለሁ የሚለው ቃል የሕጉ ባለቤት ሠራዔ ሕግ መሆኑን የሚያሳይ ነው። የሕጉ ባለቤት ሕግንም የሚሰራ መሆኑን የሚያመለክት አምላክነቱን የሚገልጥ ነው።
ነቢያት ሁሉ ሲያስተምሩ የሰራዊት አምላክ እግዚአብሔር እንዲህ ይላል አሉ። እሱ ግን የነቢያት አምላክ ነውና ነቢያትን የላከ ነውና ለነቢያት የነብይነት ጸጋ የሰጠ ነውና እኔ ግን እላችኋለሁ እኔ ግን እላችኋለሁ ኦሪት የምትለን አለ አይን ላጠፋ አይኑ ይጥፋ ትላለች። እኔ ግን እላችኋለሁ ልባችን የሚለን አለ በልጠህ ተገኝ አሸንፈ ተገኝ ሳትቀደም ቅደም ነው የምትለን። እሱ ግን የሚለን አለ ሰዎች የሚሉን አለ በዚህ ዘመን ላይ ሰዎች ቀረብ ብለው የሚመክሩን ምክር ካልገደልክ አትኖርም ነው። አንዱ ጉሮሮ ላይ ካልቆምክ እንጀራ ትበላም የሚል ነው። እኔ ግን እላችኋለሁ ዓለም የምትለን ነገር አለ አንደኛውን ከቻልክ የበለጠ ከቻልክ ብቸኛውን ትላለች። ሰዎች አንደኛ ለመሆን ስንቱን ጠልፈው ይጥላሉ። ብቸኛ ለመሆን ራሳቸውን ጣዖት ለማድረግ ብዙ እንቅልፍ ያጣሉ። ዓለም የምትለን አለ ወላጆቻችን የሚሉን አለ ወላጆቻችን ከኛ የሚፈልጉት ደግም ክፉም ነገር አለ በእግዚአብሔር ቃል ሚዛን የወደቀ ጌታችን ኢየሱስ ክርስቶስም ይለናል። እርሱ ምን ይለናል? ጠላቶቻችሁን ውደዱ። ቃሉን አሁንም ላንብብላችሁ። ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ። ጠላቶች አንደኛ የሚጠሉን ናቸው። እኔን ሁሉ ሰው ነው የሚወደኝ የሚል ሰው አለ ከሆነ ልጥሩ ነው። ሁሉ ሰው ሊወደን አይችልም። ሁሉ ሰውም ሊጠላን አይችልም። በዓለም ላይ እስካለን ወዳጅም አለን የሚጠላንም አለን። የሚጠሉን ጠላቶች የሚባሉት የሚጠሉን አንድ፣ ሁለተኛ የሚረግሙን ክፉ ቃል የሚናገሩብን ስማችንን ክብራችንን የሚጠሉ መጥፎ ነገር እንዲደርስብን የሚመኙ፣ ሶስተኛ የሚያሳድዱ። አሁንም ቃሉን አስተውሉ። የሚጠሉን የልብ ኃጢአት፣ የሚረግሙን የቃል ኃጢአት፣ የሚያሳድዱን የተግባር ኃጢአት። እነዚህ ጠላቶች በልባቸው ሲጠሉ፣ በቃላቸው ሲረግሙ፣ በተግባራቸው ሲያሳድዱ ከማን ጋር እየተጣሉ ነው? ከእግዚአብሔር ጋር እየተጣሉ ነው። ጠላትነትን የጀመሩት ከእናንተ አይደለም፣ ከእኔ ጋር ነው። ስለዚህም እኔ የሰጠኋቸው የንስሐ ዘመን አለ፣ እኔ የማከናውነው ፍርድና በቀል አለ። በነፃ የሚተው ተግባር የለም። መልካምነት ሳይሸለም ክፋት ሳይቀጣ አይቀርም። ጠላቶቻችሁን ውደዱ። ፍርድን ለእኔ ተዉት። እኔ የምፈርደው በአሳሳቢ አይደለም። እኔ የምፈርደው ጻድቅነቴን ጽኑ ለማድረግ ጻድቅ ባህሪ ስላለኝ ነው። ማሸነፊያውስ ምንድን ነው? ለሚጠሉን መልካም በማድረግ እናሸንፋለን። ለሚረግሙን በመመረቅ እናሸንፋለን። መመረቅ ማለት አንዳንድ ጊዜ የምንሰማው ነው። ክፉ ለሚናገሯቸው ሰዎች አንዳንድ ሰው እግዚአብሔር ይባርክ፣ ጌታ ይባርክ የኔ ወንድም ይላሉ። የበለጠ ንዴት የሚቀሰቅስ ሊሆን ይችላል። መመረቅ የምንለው ቃል ያ የርግማን ቃል ወደ ልባችን እንዳይገባ፣ ያ ክፉ ቃል ወደ ልባችን እንዳይገባ እግዚአብሔር ሆይ ይህን ሰው አስብ፣ እግዚአብሔር ይህን ሰው በበረከት ባርከው በማለት የምንጋርደው ጋሻ ነው። ሰውየውን ለማናደድ ብለን እግዚአብሔር ይባርክ ማለት ከበቀል አይለይም። ለሚያሳድዱን ደግሞ መጸለይ። በመጸለይ ውስጥ ምን አለ? አሳዳጁ ጳውሎስ የዳነው በጸሎት ነው።
እስጢፋኖስ ሲወገር አለቃው ነበረ፣ የወጋሪዎች አለቃ። አባት ሆይ የሚያደርጉትን አያውቁም፣ አትቁጠርባቸው አለ። የእስጢፋኖስ ጸሎት ጳውሎስን የሚያህል ሐዋርያ አፈራ። አሳዳጁ ተሰዳጅ ሆነ። እንደ ጳውሎስ ለወንጌል ዋጋ የከፈለ የለም። መጸለይ አሳዳጁ ተሰዳጅ ወደሚሆንበት ወደኛ አውድ ላይ እንዲቆም የሚያደርግ ነው። መውደድ፣ መመረቅ፣ መጸለይ መከላከያዎች ናቸው። መውደድ፣ መመረቅ፣ መጸለይ ራሳችንን የምንከላከልበት ነው። የሚጠሉንን ስንወድ ልባችን ከጥላቻ እየተረፈ ይመጣል። ጥላቻ ማለት እንደ ካንሰር ነው፣ ውስጥ ውስጡን የሚጨርሰን ነው። ከጥላቻ እንድናለን። አሁንም ስንመርቅ የውስጣችንን ሰላም እናስጠብቃለን። ስንጸልይ ጌታ ብዙ በረከት እንዳለው እንረዳለን። ሀገር ሲያሳጡን ሀገር የሚሰጥ አምላክ አለ። አትሮኖንሱን ሲያሳጡን አትሮኖንስ የሚሰጥ አምላክ አለ። ሕዝቡን ሲያሳጡን ሕዝብ የሚሰጥ አምላክ አለ። ሙሴን ታስታውሳላችሁ። በሌላ ሕዝብ ላይ ሾመሃለሁ አለው። እግዚአብሔር ሕዝቡ እስራኤል ብቻ አይደለም፣ ብዙ ሕዝብ አለው። በሌላ ሕዝብ ላይ ሾመሃለሁ፣ ይህን ሕዝብ አጠፋዋለሁ አለ። አይ እኔስ ሹመት አላጣም፣ በአንተ ቸርነት ከግብፅ ያወጣቸው በረሃ ሊገላቸው ነው ብሎ ለምን አሕዛብ ስምህን ያጠፉታል አለ። ለእግዚአብሔር ስም መቅናት የእግዚአብሔር ሰው ልክ ነው። ለእግዚአብሔር ስም መቅናት የእግዚአብሔር ሰው ልኩ መገለጫው ነው። ልብ አድርጉ፣ ኦሪትና ሐዲስ የሚቀዋወሙ አይደሉም። የሁለቱም ኪዳን ባለቤት ማን ነው? እግዚአብሔር ነው። የሚቀዋወሙ አይደሉም። ኦሪት ወዳጅን በመውደድ ትጀምራለች፣ ሐዲስ ደግሞ ጠላትን በማፍቀር ትፈጽማለች። እድገት ነው እየታየ ያለው፣ የመንፈሳዊ እድገት፣ የመንፈሳዊ ከፍታ ነው እየታየ ያለው። አዎ ለማይወዱን ፍቅር መስጠት ብርቱ ነው። ከኔ ጋር ነው ያላችሁት? ለማይወዱን ፍቅር መስጠት ከባድ ነው። ለማያመሰግኑ ቸርነት ማድረግ ከባድ ነው። እንደው አንዳንዴ እንደው ይነሽጠንና 10 ብር ለእኔ ቢጤ ከሰጠን የ10 ብር ምርቃት እንፈልጋለን። ዝም ካሉን እንበሳጫለን። ዝም ሲሉንም መደሰት ይገባናል። ቸርነት አይደለም ያደረግነው፣ እኛ ጋር የነበረውን መብታቸውን ነው የሰጠነው። ስጡ ላለው ቃል ነው የታዘዝነው። ንጉሳዊ ትእዛዝ አለብን። ታዲያ ባሪያ የባርነቱን የአገልጋይነቱን ስራ ሰርቶ መመረቅ ይፈልጋል እንዴ? መደነቅ ይፈልጋል እንዴ? ለማያመሰግኑን ቸርነት ማድረግ፣ ለማይፈልጉን እርዳታ ማድረግ። ጠላቶቻችን ተርበው ብናገኛቸው አብሉን አጠጡን ቢሉ ቸር መሆን ይገባናል። ሊያሳጡን ወጥተው እኛ ሰጪ ከሆንን በቂ ነው። ወገኖቼ እግዚአብሔር ካልጣለን በሰው መቀየም ከንቱ ነው። እግዚአብሔር ካልጣለን ጌታችን ኢየሱስ ክርስቶስ በተራራው ስብከት ላይ አሉታዊ መታዘዝን አይደለም እያስተማረ ያለው፣ አዎንታዊ መታዘዝን ነው እያስተማረ ያለው። አሉታዊ መታዘዝ ምንድን ነው? ክፉ አታድርግ ነው። አዎንታዊ መታዘዝ ምንድን ነው? መልካም ማድረግ ነው። ጠላቶቻችሁን ምን በሉ? ውደዱ። መጽሐፉ በተጻፈበት በግሪኩ ቋንቋ 3 አይነት ፍቅር እንዳለ ተገልጧል። የመጀመሪያው የወንድና የሴት የጾታ ፍቅር ነው። ሁለተኛ የወዳጆች የወዳጅነት ፍቅር ነው። ሶስተኛው ግን አጋፔ የሚባለው መለኮታዊ ፍቅር ነው።
ጠላቶቻችሁን ውደዱ የሚለው በአጋፔ ፍቅር ነው። የአጋፔ ፍቅር ሳያሰላ የሚወድ ነው። ያ ሰው ይገባዋል አይገባውም ወይ ሳይል የሚወድ ነው። አሁንም ልድገምላችሁ፣ ወዳጆቻችሁን በምትወዱበትና በምትቀርቡበት መጠን ጠላቶቻችሁን ብትወዱና ብትቀርቡ አደጋ ውስጥ ትገባላችሁ። ጠላትህን ውደድ የሚለው ቃል ጠላትህን በችግሩ ጊዜ ካንተ በሚፈልገውን ጊዜ ንፉግ አትሆንበት። ቀን ሰጠኝ ብለህ አታጥቃ። ለወዳጅህ የምትነግረው ሚስጥር ግን ለጠላት ነገር ማለት አይደለም። ወዳጅህ ፊት እንደምትገለጠው ጠላት ፊት ተገለጥ ማለት አይደለም። የወዳጅነት ፍቅርና የአጋፔ ፍቅር ልዩ ነው። የምናገረው ግልጽ ነው። ወዳጃችንን በምንወድበት ፍቅር፣ በምንቀርብበት ቅርበት፣ ለወዳጃችን በምንከፍተው በር ልክ ለጠላታችን ብናደርገው ጉዳትን እያሰፋን እንመጣለን። ጌታችን ኢየሱስ ክርስቶስ ይህንን ሕግ ፈጽሞታል። በመስቀል ላይ አባ ስረይ ይሉም ብሏል። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሏል። ልብ አድርጉ ወገኖቼ፣ የጌታችን የኢየሱስ ክርስቶስ ይቅርታ አይሁድን ለንስሐ እንዲበቁ እንጂ ንስሐን የሚተካ አልነበረም። 40 ዘመን ይሄ ጸሎት ጠበቃቸው። 40 ዘመን ይሄ ጸሎት ጠበቃቸው። ንስሐ ስላልገቡ በ70 ዓመተ ምህረት ተደመሰሱ። አንዳችን ለአንዳችን የምንጸልየው ቅዱሳን ለሰው ልጆች የሚጸልዩት ጸሎት ለንስሐ እንዲበቁ እንጂ ንስሐን የሚተካ አይደለም። አይደለም። ባለቤቱ ያልፈለገውን መዳን፣ ባለቤቱ የገፋውን ሕይወት ማን ሊሰጠው ይችላል? መዳን በፈቃድ ላይ የተመሰረተ ነው። ልትድን ትወዳለህን? የቅዱሳንን ምልጃ የሚፈልግ ሰው መጀመሪያ ንስሐ ገብቶ ነው እኔ የፈለግኩትን አደርጋለሁ እናንተ ጸልዩልኝ ማለት በእግዚአብሔር መጸበት የጸሎትን ዋጋ ለማወቅ ነው። ጌታችን ኢየሱስ ክርስቶስ እንኳ ይቅር ብሎ አባቶ ይቅር በላቸው እኔ ልጅህን በመስቀላቸው አትቀየማቸው ያለው ንስሐን አልተካላቸውም። የንስሐ ዘመን የሰጣቸው በዚህ ጸሎት የተሰጣቸውን የንስሐ ዘመን ስላልተጠቀሙ በ70 ዓመተ ምህረት መቅደሱም ሀገሩም ተደምስሷል። እነሱም እንደ ጨው ዘር በመላው ዓለም ተበትነዋል። ይገባችኋል? የጨው ዘር ማለት የጨው ዘር ንጉሱን ቤት ድሃውን ቤት አለ የሌለበት የለም ነው። አይሁድ የሌሉበት እስከማይኖር ድረስ በዓለም ሁሉ ተበተኑ። ጌታችን ኢየሱስ ክርስቶስ ጠላቶቻችሁን ውደዱ የሚለውን ቃል ፈጽሞታል። ከሁሉ በላይ ጠላቶቹ ሳለን እኛን ወደደን። የብሉይ ኪዳንና የአዲስ ኪዳን ጠቅላላ ሐሳብ ምን ይመስላችኋል? እግዚአብሔር ጠላቶቹን አፈቀረ ነው። ጠላቶቻችሁን ውደዱ የሚለውን ቃል ስንሰማ ጠላቶች ሳለን እግዚአብሔር እንደወደደን ማሰብ ነው። ያን ጊዜ ትእዛዙ እየቀለለ ይመጣል። ጌታ ይህንን ቃል በስብከቱ በእንቅስቃሴው ሁሉ ገልጾታል። ያቺ አመንዝራ የተገኘች ሴት ትወገር በተባለ ጊዜ ጌታ በምሕረት ለቋታል። ጠላቶቻችሁን ውደዱ። ጴጥሮስ ለጌታ ለመከላከል ሰይፍ በመዘዘ ጊዜ ሰይፍህን መልስ ብሎታል። ጠላቶቻችሁን ውደዱ። ክፉን በምን በመልካም አሸንፉ። ስድብን በስድብ አናሸንፍ፣ ንቀትን በንቀት አናሸንፍ፣ ግድያን በግድያ አናሸንፍም። በመልካም አሸንፉ ወገኖቼ። ጠላቶቻችን ቢገባን ኖሮ ወዳጆቻችን ናቸው። የዛሬውን ብስለት ያመጡልን ናቸው። እኛ ዓለም ሁሉ አንድ አይነት ብርሃን፣ አንድ አይነት ደግነት ይመስለን ነበር። ዓለም ሁሉ እንደ ወዳጆቻችን እንደ ወላጆቻችን ይመስለን ነበረ። ዓለም ክፉ ጥላም እንዳለው ጠላቶቻችን ነግረውናል።
ትምህርት ቤቶቻችሁ እንዴት ተጠላላችሁ? የተማራችሁበትን ትምህርት ቤት አንዳንዶቻችሁ ታዘክራላችሁ፣ አንዳንዶቻችሁ በትምህርት ቤቱ ስም ማህበር ታቋቁማላችሁ። ጠላቶቻችን ትምህርት ቤቶቻችን ናቸው። የዛሬውን ብስለት የዛሬውን ጥንቃቄ እንድናደርግ የረዱ ናቸው። እንደውም ከወዳጆቻችን ይልቅ ጠላቶቻችን እየገፉ ከፍታ ላይ ያደርሱናል። የብዙ ሰው ከፍታ የብዙ ሰው ከፍታ ከጠላት ግፊት የተነሳ ነው። ስለዚህ ጠላቶቻችሁን ውደዱ፣ ጠቃሚዎቻችሁ ናቸው። ልዑል ራስ ካሳ ኃይሉ የዙፋን እንባ ጠባቂ የዘውድ እንባ ጠባቂ ነበሩ። መኳንንትና መሳፍንቶች እሳቸው ጋር መጥተው አቤት ይላሉ። አንድ መስፍን መጣና አቤት ልዑል ሆይ፣ እኔ የሚገባኝን ሹመት ሽልማት አላገኘውም፣ ተገፍቻለሁ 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 አለ። አይ ደና ገፊ ቢገፋ ታድግ ነበረ፣ ልክስክስ ገፊ ነው የገፋሉት። ጠላቶቻችን ደና ገፊ ናቸው፣ ያሳድጋሉ። ጠላቶቻችሁን ውደዱ፣ ጠላቶቻችሁን ውደዱ። እንቀጥላለን ሳምንት። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። በዚህ በወርሃ ክረምት በዝናቡ ነጠብጣብ ውስጥ የምንማረው ነገር አለ። ዝናቡ ሲዘንብ ይሄ ዝናብ ለሁሉ ያለ አድልኦ ለሁሉ ያለ አድልኦ ተሰጠ። እግዚአብሔር በዝናብ አያዳላም። ስለዚህም እኛ በቸርነት ማዳላት የለብንም። በምጽዋቱ እስላም ክርስቲያን የሚል ሰው የእግዚአብሔር ሰው አይደለም። ሆድ ሃይማኖት የለውም። የሆድ ሃይማኖቱ እንጀራ ነው። በበጀቱ በበረከቱ በጥበቃው የሚያዳሉ መንግስታት እግዚአብሔር ለሁሉ ዝናብ እንደሚሰጥ ማወቅ አለባቸው። አገር የሚመሩ ሰዎች ልጅና የእንጀራ ልጅ ሊኖራቸው አይገባም። እግዚአብሔር ለሁሉ ዝናቡን እንደሚሰጥ እያዩ እኔ ለሁሉ ተሹም ያለው ለልጄም አላደላም ማለት አለባቸው። ክረምቱ ያለ ትምህርት እንዳያልፍ ጌታ ማቴዎስ 5:43 ላይ ዝናብን ለሁሉ ይሰጣል። ተፈጥሮ የእግዚአብሔር የአምላካችን ሕያው ትምህርት ቤት ነው። ለአምላካችን ለእግዚአብሔር ምስጋና ይሁን። ተፈጥሮንም ስናጠፋ ትምህርት ቤት እያፈረስን ያለ ነው። መማሪያችንን እያጠፋን ነው ያለ ነው። ደስታችንን በረከታችንን እያጠፋን ነው ያለ ነው። የሁሉ አምላክ የሁሉ ብርሃን እግዚአብሔር እናመሰግንሃለን፣ ስለሰጠህን ጊዜ ስለ በጎ በረከት። በሰማይም በምድርም ክብር ምስጋና ላንተ ይሁን። እንደ ቸርነት ወዳጆቻችንን የምንወድበትን አቅም፣ ለሚያከብሩን ክብር የምንሰጥበትን አቅም ለባሪያዎች አድለን። ጌታ ሆይ እንድታሳድገን፣ ጠላቶቻችንን እንድንወድ፣ የማያምኑትን ከስመ ክርስትና ውጭም ያሉትን ሁሉ እንድናፈቅራቸው፣ በፍቅር ገመድ ስበን ወደ አንተ እንድናቀርባቸው አቅም እንድትሆነን እንማጽናሃለን። አገሩን፣ ህዝቡን፣ መንግስቱን ሁሉ አቤቱ ባርክ። የሰጠህንን ዘመን ከአንተ ጋር በሰላም አስፈጽመን። ሰላማዊ ዘመን እንድትሰጠን፣ ወርሃ ክረምቱንም ደግሞ እያንዳንዱ ጠብታ እያንዳንዱ ጠል ለበረከት እንዲሆንልን። ጌታ ሆይ ከሚወርደው ጠል በረከት የተነሳ ደግሞ ፍሬው አፍርቶ ድሆች፣ ጦም አዳሪዎች፣ እንስሳት ሁሉ ሳይቀር እንዲጠግቡ እንማጸናለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።